ለአመታት ይዘለቀው የደቡብ ሱዳን የእርስ በርስ ጦርነት በሀገሪቱ ያለው ህገወጥ የጦር መሳሪያ ቁጥጥር የላላ እንዲሆን አድርጎታል። ወደ ኢትዮጵያ ለሚገቡ ህገወጥ የጦር መሳሪያዎችም ዋነኛ ምንጭ ሆኗል። በጋምቤላ ክልል አራት ድንበሮች በኩል የሚገቡት መሳሪያዎቹ ወደ ተለያዩ የሀገሪቱ ክፍሎችም ይሰራጫሉ። ከጋምቤላ ከተማ 120 ኪሎ ሜትር አካባቢ ርቀን የምንገኝበት ይህ የደቡብ ሱዳንና የኢትዮጵያ ድንበር ህገወጥ የጦር መሳሪያዎች ከሚዘዋወሩባቸው አካባቢዎች ውስጥ አንዱ ነው። ከዚህ በግምት 50 ሜትር ርቀት አካባቢ ደግሞ የደቡብ ሱዳን ድንበር ይጀምራል። ከሶስት ወር በፊት ወደ 216 መሳሪያ ነው ያዝነው። ይሄ ያዝነው ኖርዞና አካባቢ ነው። ኖርዞና አካባቢ ያዝነው 2 መጠሪያስ 216 እና 120 በጎመዴ ውስጥ የነበረው ጥይት በትንሹ ነው። አሁን ለማሳያ የነገርኳቸው ረቂቅ ዘዴዎችን በመጠቀም የሚፈጸመው ወንጀሉ ደላሎች፣ ነጋዴዎችና ህገወጥ አዘዋዋሪዎች ይሳተፉበታል። ውስጡ የከፋ አፍሪካ ስሪት ውጪ ውስጡ ለመሳሪያ የሚከማችበት ቦታ ተበይደው እቺ መኪና ክትትል ነው የተገኘው። ይመጣም ተፈታተው ተገጣጠሙ እዚህ አሰራሩ ከዚህ ውስጥ ነው። እነሱ እዚህ ውስጥ እየሰገገቡ ተፈታተው ነው የሚያስቀምጡት። ከተፈታታ በኋላ ነው እዚህ መተን ክላሽን ካገኘን በኋላ ገጣጥመን ያስቀምጣል። እና ይህ መኪናው በተደጋጋሚ እዚህ ክልል ላይ ተመላልሶ እንደሚሰራ ነው ጀማመራ መረጃ የነበረን። ኢንፎርሜሽኑም ደግሞ ስንሰማ የጋምቤላ ከተማ መታወቂያም አለው ሹፌሩ፣ ነዋሪነትን መታወቂያ ወጣ፣ ለዚህ ስራ የተሰማራ ሰው ነው ማለት ነው። የክልሉ ሰላምና ጸጥታ ቢሮ በበኩሉ የደቡብ ሱዳን እርስ በርስ ጦርነት ረገብ በማለቱ ዝውውሩን ለመግታት ከክልሉ አዋሳኝ የደቡብ ሱዳን አስተዳደሮች ጋር እየሰራ መሆኑን ይገልጻል። ከዚህ በፊት ብዙ እንቅስቃሴ ከነሱ ጋር ለማድረግ ሙከራ አድርገን አልተሳካልን። ምክንያቱም ገና ጦርነቱ ስለነበሩ ያው ያኔ ስናደርግ የነበሩ የድንበር የመዘጋት በተለይ የታጠቁ የጦር እንትን አባላት እንዳይገቡ ዛ ማለት ኬስ ፌለ እንደገና ህገወጥ ጦር መሳሪያም ሌሎችም ኮንትሮባንድ እንዳይገቡ እንትን ለማድረግ ስራ ነው የተሰራ። የህገወጥ ጦር መሳሪያዎች ዝውውር በርካቶች የሀብት ማካበቻ መንገድ አድርገው መውሰዳቸው ደግሞ ቁጥጥሩን አስቸጋሪ አድርጎታል። አሁን በእጅ ክፍኝ ይዘናል አይደለም። ስንይዘው ወደ ፍርድ ቤት ስናስገባ እንትኑ ውሳኔው ቀለል ያደርጋል። ስለዚህ አሁኑ የሚሻሻለው አዋጅ ውሳኔም ጭምር ህጋዊ የሚያደርጉት በተለይ ያው ለአርሶ አደሮቻችን፣ ለሚሊሻዎቻችን፣ ለነዋሪዎቻችን እንዴት ተደርጎ የሚለውን እሱን እየሄዱበት ባለፈው በዚህ ይረዳናል ብለን የምንጠብቀው። ህገወጥ የጦር መሳሪያዎች ዝውውርን ለመግታት የህብረተሰቡ ተሳትፎን ለማጠናከር ከዩኤንዲፒ ጋር በመሆን የኮሚኒቲ ፖሊሲንግ ስራ እየተከናወነ መሆኑም ተገልጿል።